ውድ የሻሎም ፕሮሞሽን ተከታታዮች ዛሬ ደግሞ ኪንማስተር ላይ እንዴት ግሪን ስክሪን መስራት እንደምንችል ከዚህ ቀጥሎ አሳያችኋለሁ። ኪንማስተር ልክ አዶቤ አፍተር ኢፌክት እና ፕሪሚየር አዶቤ ፕሪሚየር ግሪን ስክሪን እንደምንሰራው ከዛ ባልተናነሰ በፕሮፌሽናል ዌይ ኪንማስተር ላይ በሞባይላችን መስራት እንችላለን ማለት ነው። ፕላስ የምትለዋን እንጫናለን። ከዛ ባዶ እንትን ይመጣልና ሚዲያ ላይ ገብተን ባክግራውንድ እናስገባለን። ባክግራውንዱ ለታይም ነው የሚጠቅመን። ካስተካከልን በኋላ ራይት እናደርገውና ሌየር ላይ እንገባለን። ሌየር ላይ ሚዲያ የሚላለ እኔ የዜና ነው ማሳያችሁ። ዜና እናስገባለን ማለት ነው። ከዛ ፖዚሽኑን እናስተካክለዋለን። ፖዚሽን ካስተካከልን በኋላ እንደምታዩት የግሪን ስክሪን ነው። እሺ ከዛ በኋላ ምንድነው የምናደርገው? ራይት እናደርጋለን። ከዛ ቀጥሎ ሌየር ላይ እንገባለን። ሚዲያ እንልና ዜና የሚያወራው ሰው ግሪን ስክሪን እናስገባለን። ራይት እናደርጋለን። አሁን እንደምታዩት እዚህ ጋር ገብቶልናል። አሁን ይሄን ግሪን ስክሪን እንዴት ነው የምናጠፋው ነው? የቪዲዮ የቀረጻችሁት ላይ ክሊክ እናደርግና ወደ ታች ስትወርዱ ክሮም ኪ የሚባል ነገር አለ። ክሮም ኪ ግሪን ስክሪን ሙሉ በሙሉ ያጠፋላችኋል ማለት ነው። እሱን ኢኔብል እንለዋለን። ኢኔብል ስንለው እንደዚህ ይመጣልናል። በማክስ ሾ ማክስ እና ያለ ማክስ ነው። እቺን ከላይ ያለችዋን በማስጠጋት ግሪን ስክሪኑን እናስተካክለዋለን። አሁን እንደምታዩት ነጥብ አንዳንድ ቦታ ነጥብ አለው። እሱን እናስተካክላለን። አሁን ፐርፌክት ሆኖልናል ማለት ነው። ራይት እናደርጋለን። ከዛ በኋላ ቦታችንን እናስተካክላለን። ይህን ካደረግን በኋላ ራይት እናደርግና ልክ እንደዚህ ይመስላል ማለት ነው። ሌላኛው ደግሞ ከላይ ያለውን ግሪን ስክሪን መቀየር እንችላለን። ክሮም ኪ ላይ እዛው ላይ ተመልሰን በማኔጅመንቱ እናስተካክለዋለን ማለት ነው። እቺ ግሪን ስክሪን ላይ ማድረግ አለብን። ግሪን ስክሪን ላይ ማድረግ አለብን። ግሪን ስክሪኑ ትክክል አይደለም ከለሩ። አሁን ትክክል መጥቶልናል። እናስተካክላለን። ልክ እንደዚህ ማለት ነው። ራይት እንለዋለን። ይጠፋል ማለት ነው። አሁን እንደምታዩት በትክክል መጥቶልናል። እሺ ወደምትፈልጉት ማስተካከል ትችላላችሁ። ዜናውን የሚያነበው ታይሚንጉን እኔ ትንሽ ዜናው ካለፈ በኋላ አርቄዋለሁ። ከዛ በኋላ ደግሞ እዛኛው የዲስፕሌው ባክግራውንድ ላይ የሚገባውን እናስተካክላለን። ታይሙን እናስተካክላትና ሌየር ላይ ነው የምንገባው። ከዛ በኋላ ፒክቸሩን እናስገባለን። ከፈለጋችሁ ቪዲዮ ማስገባት ትችላላችሁ። ለኔ እቺኛዋ ትቀለኛለች ለእናንተ ለማለት ለመግለጽ እቺን እናስገባለን። ከዛ እንደምታዩት ይሄውና ቦታውን ታስተካክሉና በዚህ በኩል በቀኝ በኩል ክሊክ አድርገን ሴንድ ቱ ባክ እንለዋለን። ሴንድ ቱ ባክ ስትሉት እንደምታዩት ወደ ውስጥ ገብቷል። ቪዲዮንም ልክ እንደዚህ ነው የምታስገቡት። ራይት እናደርገዋለን። ታይሚንጉን እናስተካክለታለን። ከዛ በኋላ ፕሌይ እንለዋለን ማለት ነው። ይህንን ይመስላል ማለት ነው።